እንዴት አደራችሁ ተመልካቾቻችን? አዩ አየለች ትግስቱ ባላለሁኝ የሶስት ልጆች እናት ነኝ። ትምህርት ቤት እንዴት እንደምንለካቸውና ምን እንደምናዘጋጃቸው እናወራለን ወይም እናሳያለን። የአራት ሰዓትና የስድስት ሰዓቱን ነው የምንሰራው። የአራት ሰዓቱን ተቆራጭ ሶፍት ነገር እንሰራላችኋለን። የስድስት ሰዓቱን ደግሞ ሩዝ በስጋ አርገን በአትክልት አድርገን እንዴት እንደምንሰራ አብረን እናያለን። ሽንኩርቱ ተለቅ ያለ ስለሆነ ግማሹ ይበቃናል። ቲማቲምም የሰራን ያለ ነው ለስድስት ሰዓቱ ለምሳቸው ነው። ብዙ ጊዜ እኔ የምሰራው መኮሮኒ በአትክልት፣ ሩዝ በስጋ፣ ስጋ ፍርፍር እንቁላል ቀቅዬ አደርግላቸዋለሁ። አንዱን ቀን ሩዝ፣ አንዱን ቀን ደግሞ ቅንጅ ይቀቀልላቸዋለሁ። ቃሪያ የምጠቀመው የፈረንጁን ቃሪያ ነው። በማንኪያ ለማንሳት እንዲመቻቸው ሁሉም ደቀቅ አድርጌ ነው የምከትፈው። ሽንኩርቱ ጠበስ ስላለልኝ ማለት ነው። ካሮቴን አስገባለሁኝ። ስጋውን አስገባዋለሁ ገንፈል ያለ ስለሆነ። ይህንን እያየውኝ ጨማምረውን እየጨመርኩኝ ተቆራጩን በመሀል እናስገባለን። ሁለት እንቁላል አደርጋለሁ። እንቁላል አድርገናል። እርጎውን ሶፍት እንዲያደርግላቸው ተቆራጩን እጠቀማለሁ ማለት ነው። የጨማመርኳቸውን እርጎውን፣ ዘይቱን፣ እንቁላሉ አንድ ላይ እንዲዋሃድልኝ እኔ ሰዓት እንዲበቃኝ በዚህ መተዋለሁ። ግን በእንቁላል መምቻም፣ በሹካም፣ በጭልፋም፣ በምንም ባለን ነገር መምታት እንችላለን። ዱቄቱ ደግሞ ግድ መነፋት አለበት። ይሄን ነፍቼዋለሁ። የሚበቃኝን ያህል እዚህ እጨምራለሁ። ከዛ በእንቁላል መምቻ፣ ይሄም ከሌለ ግን በማንኪያ መምታት ይቻላል። እንዲዋሃድልን ያህል ነው። እላዩ ላይ ብቻ እንዲሻሻልልኝ የፔኪንግ ፓውደር አረጋለሁ። ያው እንዲዋሃድልኝ ዱቄቱና የመጀመሪያው ግብዓቶች መትቼዋለሁ። ይዋሃዳሉ ብዬ አስባለሁ። ብዙ መመታት ደግሞ አይፈልግም ፔኪንግ ፓውደሩ ስላለ። ላማስለው አሁን አሪፍ ተጠብሶልኛል። እንፈልገው ያህል ተጠብሶልኛል። ድንችን ጨምረዋለሁ። ድንቹ መጨረሻ ላይ ያረኩት ያው እንዳይቦካብኝ ነው። አሁን ድንቹን ጨምረዋለሁ። ትንሽ በሰል ብሎልኛል። ውሃ ከልሼ ሩዙን አደርጋለሁ። ሳይ ቀድም የከታተፍኳቸውን ቃሪያዎች በኋላ አካባቢ አደርጋቸዋለሁ። ሩዙን ሳጥም ነካ ነካ ነው ማደርገው እንጂ አሽቼ ማጠብ አልችልም። ቡክት ስለሚል ማለት ነው። ሲበስል ነካ ነካ አርጌ ንጹህ ውሃ እስከሚወጣ አጥበዋለሁ ማለት ነው። ውሃዬን ከልሳለሁ። የሚበቃኝን ያህል ሩዙ ውሃ በደንብ ስለሚመጥ በደንብ ነው ማደርገው ውሃ። ከአንድ ላይ ከሩዙ ጋር ጨው የሚበቃውን ያህል ጨምራለሁ። ይሄኛው እስኪበስልልን ድረስ እያየ ነው። ተቆራጫቸውን አዘጋጅቻለሁኝ። እጨምረዋለሁ ኦቨን ውስጥ ማለት ነው። ዘይትና ትንሽ ዱቄት አድርጌ ፓትራውን ቀብቼው ነው ያዘጋጀሁትን ሁድ ማድረገው። እስከምትበስል እንጠብቃታለን። ኬኳም እስከምትበስል እንጠብቃታለን። ሩዙ ቆንጆ በስሎልናል።
قدم يكتاتفكواچون قاريوچ تجمراچوالو لاقانا مالت كونجو بسلوات وهون متطارقوال በጣም እንዲደርቅ አንጠብቀው ለስለስ ብሎ እንዲበሉት ልጆች ማለት ነው የቀረው በሙቀቱ እንዲበስል እስቶቡን አጠፋዋለሁ ስለተቆራጣችሁም በስሏል ይበቃዋል አጥፍቻለሁኝ ኦቨኑን ለሱ የሚያስፈልግ ውሃና ስኳር ብቻ ትንሽ አፍልቼ ለተቆራጩ ላይ ምናፈሰው ሲረፕ አረጋለሁ ስኳርና ውሃ ብቻ ነው እናደርገው ሌላ ምንም አናደርግም ለስለስ እንዲያረጋግላቸው ነው ተቆራጩ ቆረጥ ቆረጥ አረጋውና መሃል መሃሉ ያዘጋጀውትን ውሃ አደርጋለሁ ጠቆር እንዲል አድርጌዋለሁ ቃሲል ልጆቼ ስለሚወዱ ነው ትፈልታልኛለች ስኳሩ ፈጭቻው ነው ቤት ሄ ያዘጋጃቸናቸውን ምሳቃቸው ላይ ማድረግ ጀምራለሁ ስትሮበሪውን በደንብ አጥቤ በጨው ዘፍዝፌ ለልጆቼ ምቹ እንዲሆን አዘጋጅቼላቸዋለሁ እነዚህም ታጥቆ የተቀመጡ ቃዎች ናቸው በደንብ ሩዛቸውን አደርግላቸዋለሁ እንደነገርኳችሁ ሳይበዛ ትንሽ ትንሽ ነው ቅጥነቱም እንደነገርኳችሁ እንዳይጨፈለግ ነው እና ተመችቷቸውም እንዲበሉት ያህል ነው ያዘጋጀውን ምግብ አሳስሬ ጨርሻለሁኝ አሁን ልጆቼ ትምርት ቤታቸውም ሰዓት እየደረሰ ስለሆነ ያዘጋጀነውን አንስተን እንሄዳለን።